ሰላም እንዴት ናችሁ? ዛሬ ለየት ባለ ቪዲዮ መጣሁ ማለት ነው። ዛሬ ቪዲዮ ኤዲተር እንዴት ነው ቪዲዮአችንን ኤዲት ማድረግ የምንችለው የሚለው ላይ በጣም ብዙ አማራጮች አሉ። እንደምናውቀው እነ አዶቤ ፕሪሚየር ፕሮ፣ እነ ካፕከት፣ እነ ኪንማስተር፣ ፊልሞራ፣ ወንደርሼር፣ ሌላ ቪዲዮ ሞር ምናምን በጣም ብዙ አሉ። ኢቨን ዊንዶዎች በራሳቸው ቪዲዮ ኤዲተር አላቸው ባይ ዲፎልት። ግን እኔ የምጠቀመውና በጣም የሚያምር የሆነ ቪዲዮ ኤዲተር ነው ዛሬ ማስተዋወቃችሁ ማለት ነው። ወንደርሼር ፊልሞራ ይባላል። በጣም ብዙ ቨርዥኖች አሉት። እኔ የምጠቀመው ግን ፊልሞራ 9 ነው ማለት ነው። 9ኛው ቨርዥን በጣም ስቴብል የሆነ ቨርዥን ነው። ብዙ ነው ጠቃሚ የሆነ ፊውቸሮች አሉት ማለት ነው። ስለዚህ ፊልሞራ 9 ስንከፍተው ጀስት ይሄን ነው የሚመስለው ማለት ነው። አሁን አክቲቬት ሆኗል። እዚህ ጋር አክቲቬት ባይሆን ኖሮ ሎጊን የሚል ጽሁፍ ያመጣ ነበረ። አክቲቬት ሆነ። አንታይትልድ ማለት ጀስት ሴቭ ስናደርገው ታይትል የምንሰጠው ነው እዚህ ጋር። አሁን ግን ሴቭ ስላልሆነ ጀስት አንታይትልድ ነው የሚለው። ስለዚህ ሚዲያ ማለት ጀስት ይሄኛው ነው ማለት ነው። ይሄኛው ቪዲዮአችን ኢምፖርት የምናደርግበት ዊንዶ እዚህ ጋር ነች። ዊንዶ ማንኛውም ቪዲዮ፣ ፎቶ፣ ኦዲዮ ሁሉ የሚቀመጠው እዚህ ጋር ነው ማለት ነው። እዚህኛው ደግሞ ዊንዶው ቪዲዮአችን ስንሰራ የምናይበት እያየን እዚህ ጋር ነው የምናየው ማለት ነው። አውትፑቱ ምን እንደሚመስል ስንቆርጠው፣ ፊውቸሮች ስናስገባ፣ ትራንዚሽን ስናስገባ፣ ከኦዲዮ ጋር ሚክስ ስናደርግ፣ ማንኛውም አይነት ኢፌክት አድ ስናደርግበት የምናየው እዚህኛው ላይ ነው ማለት ነው። ታች ደግሞ ይሄ ታይም ላይን ይባላል። ይሄ ታይም ላይን ደግሞ ቪዲዮአችን እዚህ ጋር ካመጣን በኋላ እዚህ ጋር ያመጣ ነው። የምንቆራርጠው ምንም እዚህ ጋር ነው ማለት ነው። ኤቭሪቲንግ የምንሰራው እዚህ ጋር ነው። ስንሰራ የምናየው ደግሞ እዚህኛው ላይ ነው ማለት ነው። ስለዚህ በአጠቃላይ ስለምንድነው ኢንተርፌሱ ይሄን ይመስላል። ፊልሞራ እዚህ ጋር እንደምናያቸው ብዙ እንትኖች አሉት። አንደኛው ኦዲዮ ማለት ራሱ የሚያስቀምጥልን ኦዲዮዎች አሉ። ባይ ዲፎልት ጀስት እንዲህ አይቀመጡም። አሁን ይሄ ስላወረድኳቸው ነው። ጀስት እዚህ ጋር እንዲህ ደብል ስነካ እዚህ ጋር ማየት እንችላለን። እዚህ ጋር እያየን ነው ማለት ነው። ለምሳሌ ይሄኛውን ደብል ታፕ ሳደርገው ጀስት በዚህ መንገድ ይከፍትልኛል። እና በጣም ብዙ ኦዲዮዎች አሉኝ እዚህ ጋር የፈለግነውን ደግሞ ማስቀመጥ እንችላለን። ከዛ ከእንትናችን እያመጣን ታች እዚህ ጋር ኦዲዮ ፕላስ አለች። እሷን ፕላስ እያደረኩኝ ከብራውዘር ያወረድኳቸው ቪዲዮዎችን ኦዲዮዎችን ማስገባት እችላለሁ። ያፈለኩትን ኦዲዮ ማስገባት እችላለሁ። ካልሆነ እዚህ ጋር መጥቼ ኢምፖርት የሚለውን ነክቼ ይህን ስነካ ቀጥታ ወደ ብራውዘር ነው የሚወስደኝ። ወደ ብራውዘር እንዴት እንደምናስገባ እናያለን። ጀስት ይሄ ነው ማለት ነው። እዚህ ጋር ታይትል ጽሁፎችን ማስገባት ብፈልግ በየእንትኑ በዚህ መንገድ ለምሳሌ ይሄንን ደብል ክሊክ ነካው እዚህ ጋር ይጫወትልኛል። ይሄው በዚህ መንገድ ጽሁፍ እንዲያመጣልኝ ቪዲዮ ሲያልቅ ሊሆን ይችላል፣ ሲጀምር ጽሁፎች ሊያመጣልኝ በእነዚህ መጠቀም እችላለሁ። በጣም ብዙ የሆኑ ቪዲዮዎች አሉ። ታይትሎችን ማስገባት እችላለሁ። ጀስት ብዙ ጊዜ ፊልሞች ላይ እንደምናየው በዚህ መንገድ ነው ማለት ነው። ሲጀምሩ በዚህ መንገድ ይጀምራሉ። ስማቸውን ሲያስተዋውቁ በዚህ መንገድ ነው ማለት ነው። ሲጨርስ ደግሞ ጀስት ተዋንያን እያለ የሚወጣው አሁን ቀደም ባየነው በዚህኛው ካስት እያለ ነው የሚወጣው ማለት ነው። ስለዚህ ሲምፕል ነው ማለት ነው። በጣም ቀላል ነው። ሌላ ብዙ አይነት አሉ። ለምሳሌ ከዚህ መምረጥ ይችላል። አሁን ኦል ነው። ከስተም ማለት ጀስት እኛ እየሰራናቸው ነገሮች ካለ ከስተም ላይ ይቀመጣሉ። ኦፕነር የሚባለው አሉ። በእነዚህ መንገድ ሲጀምር ወይም ደግሞ ቪዲዮአችን ሲያልቅ በእነዚህ መንገዶች ማስቀመጥ እንችላለን። ታይትሎች ከፈለግን ያው በዚህ መንገድ፣ ሎወር የሚባሉ ያው በዚህ መንገድ፣ ሰብታይትል ጀስት ባጫጭር ጽሁፍ፣ ቀጫጭን ጽሁፍ ለምሳሌ የሚባል አለ። ሰብታይትል ማለት ጀስት እዚህ ጋር እንደምናያቸው ከታች ጽሁፍ ከላይ እያወራ ከታች ጽሁፍ ሊያመጣልኝ ከፈለኩኝ በዚህ መንገድ ማስገባት እችላለሁ ማለት ነው። ይሄው በዚህ መንገድ
ከላይ ቪዲዮ አስገብቼ ከታች ጽሁፍ ማለት ነው እንደፈለኩኝ አድርጌ ማስቀመጥ እችላለሁ። በጣም ብዙ አሉ። ሌላ ኢንድ ክሬዲት የሚባሉ ደግሞ አሉ። ጀስት እንደዚህ አይነት ቪዲዮአችን ሲያልቅ ማለት ኢንድ ክሬዲት ጀስት ሲያልቅ የሚገቡ ጽሁፎች ማለት ነው። እንዲህ አይነት በጣም ብዙ አሉ። እስከታች ድረስ ማየት እንችላለን። ወደታች ይኸው በዚህ መንገድ ማስቀመጥ እንችላለን ማለት ነው። ሌላ ምንድነው ፌቨራይት ማለት ያው እኛ ነን ፌቨራይት ውስጥ የምንከተው ከነዚህ ውስጥ የተመቸንን ፌቨራይት ውስጥ ማስቀመጥ እንችላለን። እንዴት እንደምናስቀምጥ ደግሞ እናያለን በቀጣይ። ሌላኛው ትራንዚሽን ነው። ትራንዚሽን ምንድነው? ጀስት አንድ ቪዲዮ አገባቡና አወጣጥ የምንወስንበት ነው ማለት ነው። ትራንዚሽን ለምሳሌ ይህንን ደብል ክሊክ ባደርግ ጀስት በዚህ መንገድ እንዲሆኑ ጀስት እንዲህ አይነት ኢፌክት በጣም የሚያማምር የሆኑ ኢፌክቶች አሉት። ያው እንደዚህ አይነት እኛ የፈለግነውን አድርገን አሁን ሪፕል ኤንድ ዲስኮ ላይ ነው ያለው። እዚህ ጋር ኦል አጠቃላይ 178 አለ፣ ግን በራሱ በፓርት ቤዚክ የምንላቸው 18 አለ፣ ስሪዲ የምንላቸው አሉ። ለምሳሌ እንደዚህ አይነት ኢፌክቶች ጀስት ደብል ክሊክ እያደረግን እዚሁ ያለ ሳንመርጥ እዚሁ ቹዝ ማድረግ እንችላለን፣ ከፍተን ማየት እንችላለን ማለት ነው። አፕላይ ሳናደርግ መጀመሪያ እያየን እንዲህ አይነት ኢፌክት አሁን በቪዲዮ መሀል ሲሆን በጣም ነው የሚያምረው፣ በጣም ያምራል። በቪዲዮ መሀል ላይ ሲሆን ያምራል፣ መጠቀም ይቻላል። ጀስት ሌላኛው ሪፕል ኤንድ ዲስኮ የሚባሉ ደግሞ ወደ 16 አሉ። ስፒድ ብለር ለምሳሌ እንደዚህ አይነት ኦኬ ያ ጀስት እንዲህ አይነት ስፒድ ብለር ደብል ክሊክ ማድረግ ማለት ነው። ዋው ሌላኛው ዋርፕ ምንድነው? ለምሳሌ አንዱን ዋው እንዲህ አይነት ትራንዚሽኖች በቪዲዮ ላይ እናያለን። በቪዲዮ ላይ በጣም ያምራል ማለት ነው። በጣም ቆንጆ። ሌላ ላይፍ ስታይል የሚባል አለ፣ 19 አለው። ስላይድ ሾው የሚባለው አሉ። ፌቨራይት አለ፣ አሁንም ፌቨራይት አለ። ሌላኛው ደግሞ ምንድነው? ኢፌክት ማለት ጀስት የቪዲዮአችን ቀለሙን የምንወስንበት ነው። አንድ ቪዲዮ አስገብተን ቀለሙ በዚህ መንገድ መሆን ከፈለገ አንድን ቪዲዮ በፈለግነው አይነት ኢፌክት ውስጥ ማስቀመጥ እንችላለን። ለምሳሌ እንዲህ አይነት ውስጥ መክተት እንችላለን። ሙሉ ቪዲዮአችን እንዲህ አይነት እንዲሆን ጀስት እንዲህ አይነት የሚያምር አየር ውስጥ እንዲቀር ማድረግ እንችላለን። ሌላኛው ምንድነው? ለምሳሌ በጣም ብዙ የሚያማምሩ አሉ። አይን አዋጅ ነው የሚሆኑት። ጀስት መምረጥ ነው ማለት ነው። ቻርኮል ከሰል የሆነ እንትን እንግዲህ ይህንን በቪዲዮአችሁ ሲሆን ደግሞ በጣም ያምራል። ቪዲዮአችሁ በዚህ መንገድ ዲስፕሌይ ሲያደርግ በጣም ያምራል ማለት ነው። ያምራል በጣም። ፊልሞራ ያው መጀመሪያ ስታወርዱት ላይሰንስድ ኢሜይል እና እንትን ይጠይቃቸዋል። ያንን ደግሞ እንዴት እንደምታገኙት እኔ እነግራቸዋለሁ ማለት ነው። ወይም እኔ መስጠት እችላለሁኝ። ጀስት ኮንታክት ሚ። ሌላኛው ደግሞ ኤሌመንት ምንድነው? ጀስት በቪዲዮአችን እንደዚህ አይነት ሲምቦሎችን ማስቀመጥ እችላለሁ። ለምሳሌ እንደዚህ አይነት በየቪዲዮአችን መሃል ውስጥ ማለት ነው። ቪዲዮአችን መሃል ውስጥ የተለያዩ ኤሌመንቶችን ማስገባት እችላለሁ። ለምሳሌ እንደዚህ አይነት ኢሞጂዎች በቪዲዮአችን መሃል ላይ ማስቀመጥ እንችላለን። በፈለግነው ቦታ ማለት ቦታ መቀየር እንችላለን። ጀስት ይሄንን ሙቭ ማድረግ ነው። ሳይዙን መቀነስ እንችላለን እንደፈለግን አድርገን። ያን ደግሞ ቪዲዮ ስንሰራ የምናየው ነው የሚሆነው። አምፖል ምናምን በጣም ብዙ ሲምቦሎች አሉ።